ሰላም ወገኖች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። አጠር ያለ አንድ ጆሮ ጌጥ ብቻ ነው የምንሰራው ዛሬ። እዚህ ጋር ቱልሶች አሉኝ ነው የምታውቋቸው ናቸው። ሽቦ አለኝ ዛሬ 20 በ20 ጌጅ ወይም በ20 ጌጅ ነው የምንሰራው እና መጀመሪያ ሽቦአችንን እንቆርጣለን። በቃ የሚያስፈልገን ሁለት ቢትስ ለሁለቱ ጆሮ ቱልስና ሽቦ ነው የሚያስፈልገን። ዛሬ የኢሪንግ ሁካችን ራሳችን እንሰራለን፣ ጃምፕሪንግ አብረን እንሰራለን እና ተከታተሉ እንዴት እንደምንሰራ። ለየት ያለ ቆንጆ የጆሮ ጌጥ ነው። አሁን 10 ኢንች ለክቻለሁኝ እና በዚህ ይሄን 10 ኢንች እንደዚህ ተቀልሏሉ። በዚህ በ6 ስቴፕ ፕላየር እንደዚህ በደንብ ሳብ እያደረኩኝ የ10 ኢንች እስኪያልቅ ድረስ በሙሉ እንደዚህ እንደ ስፕሪንግ ሰራለሁ ማለት ነው። እንደዚህ አዞረውና እጨርሳለሁ። ከዛ ካለቀ በኋላ ይሄን ይመስላል። ከዛ በኋላ ያዟዟርናይና ሽቦ ያለቀበት ቦታ እንደዚህ ወጣ ያለ ካለ ትንሽ ጫፉን ቆርጠን እናስተካክለዋለን በደንብ በቃ ክብ እንዲሆን ማለት ነው። ከዛ በኋላ ምንድነው የምናደርገው? ልክ እዚህ ላይ እንደምታዩት ትንሽ ሳብ እናደርገዋለን። ይሄ እንደ ስፕሪንግ ነው። ሳብ እያደረግን እንደ ጠፍጠፍ እንለጥፋ እንዲጠፍጣፋ እናደርገዋለን። እንደዚህ አንድ ላይ ስኩሽ እንደዚህ ጫን እያለን ልክ እዚህ ላይ እንደምታዩት እንደዚህ እናደርገዋለን። ከዛ በኋላ ቢድሳችንን እናመጣና በቢድሱ ላይ ልክ አሁን እንደምታዩት እንደዚህ ነው የምንሰራው። እናዞ እያዞርን በዙሪያው እንደዚህ እንጠቀልለዋለን። ቢድሱ ምንድነው እዛ ስር ይደበቃል። ሽቦን በጥፍራችን ስፕሬድ እናደርጋለን። እንደዚህ ያደረግን እንበትነውና ሳብ ከዛ ከሁሉም አቅጣጫ ሽቦ መደበቅ አለበት። በዛ ውስጥ ማነው ቢድሱ መደበቅ አለበት በሽቦ ውስጥ። ከዛ እንደዚህ ያደረግን እያዟዟርን እናስተካክለዋለን። ልክን የአቅፎ እንዲይዘው ማለት ነው። እና እንደዚህ ያደረግን በጎልድ ነው ዛሬ እየሰራን ያለ ነው። አሁን በደንብ አርገን ሜክሹር መሆን አለብን። በሁሉ ዙሪያ ሽቦ በደንብ በቃ ጠበቅ ብሎ መያዙ። ከዛ አሁን ይሄኛውን ጨረስን ማለት ነው። ይሄን ይመስላል ሲያልቅ። ምን ይመስላል? በደንብ ሜክሹር መሆን ነው። በቃ እዚህ ጋር እያስተካከልኩት ነው። በደንብ ጠብቆ መያዙን ቢድሱ ወይም ጨሌው እንዳይወድቅ። ከዛ በኋላ እናስቀምጣለን። አሁን ሌላ ሽቦ 5 ኢንች አመጣሁኝ። አሁን የጆሮ ሁክ ለመስራት እኔ ዛሬ ሻርፒ ወይም ደግሞ ይሄ ማርከር ነው ያለኝ፣ በሱ ነው የምሰራው የጆሮ ሁክ እና ይሄ 5 ኢንች ነው እና ይሄን መጀመሪያ እንደዚህ ነው የምናደርገው። ጥፍ እናደርገውና በአንድ በኩል ቢረዝም ችግር የለው፣ ምክንያቱም እኔ በርዝመቱን ራሳችንን የምንወስነው። ልክ እየሰራን አንዳንድ ጊዜ አናውቀው ምን ያህል እንደሚረዝም፣ ግን እንደዚህ እያየን ከዲዛይኑ ጋር የሚሄደውን ቼክ እያደረግን እግረ መንገዳችንን እያየን ከዛ በኋላ አጭር ይሁን ረጅም ይሁን እያለን እንደዚህ በአይናችን እያየን እንቆርጣለን ማለት ነው ትርፍ የሆነው ፓርት። አሁን ልክ በዛ በአጠፍንበት በሱ ትክክል ሃፍ ዌይ እዛች ጋር ነው መቁረጥ ያሰብኩት እኔ ትርፍ የሆነው እና እንደዚህ እኩል እንዲሆን እና ጫፉን አላጥፈውም። እንደዚህ ውርድ እንዲል ነው የምፈልገው። በኋላ ላይ ከጨረስኩ በኋላ ጫፉ እንዳይወጋን ማስተካከል እንችላለን። ያው እንደምታውቁት በጥፍር መውረድ ለጊዜው መውረዱን አላዘጋጀውም፣ ግን እንደዛ እናደርገው መጨረሻ ላይ። አሁን ከዛ እዚህ ጋር ደግሞ ትንሽ ለጃምፕሪንግ መስሪያ የምትሆን ይሄ ዝም ብሎ ስክራብ ተቆርጦ እየቀረ ትንሽ ሽቦ አለኝ። እሱ እንደዚህ በትንሿ በ3 ስቴፕ በትንሿ አይ ቲንክ በሁለተኛው ነው ይሄ በሁለተኛው እንደዚህ እናዞረዋለን። ይሄ ሁለተኛው ትልቅ ማለት ነው ከ6ቱ። ከዛ ጃምፕሪንግ እንደዚህ ልክ ያኛው እንዳዞር ነው እንደዚህ በትንሹ እንደዚህ እንሰራና ከዛ በኋላ አሁን እዚህ ላይ እንደምታዩት እንዲቆርጣለን። ከዛ ጃምፕሪንጋችን ይሄ ስክራብ ነው። ይሄ ላይክ ተቆርጦ የተረፈ ነው ላለመጣል ነው። በዛ ነው የሰራሁት ይሄንን
አሁን ጃምፕሪንጋችን ትንሽ ጃምፕሪንግ አልቃለች ለማያያዣ ነው የኢሪንግ ሁኩንና እየሰራነው ሽቦን ያንን ቢድሱ ለማያያዝ ነው እንጠቀምበት አሁን ኢሪንግ ሁካችንን በደንብ ቼክ እናደርጋለን ሁሉ ነገር ቁመቱ ሃፒ መሆናችን በዛ ሳይዝ ከዛ በኋላ ጃምፕሪንጋችንን ከፍተን ሁሉ ጊዜ እንደምናደርገው ሁለቱን እናያይዛለን ማለት ነው ያዟዟርና ያለን ቤት በኩል ብናረግ ጥሩ ነው ቤት በኩል ቢታይ ያምራል ብለን ቼክ ካረግን በኋላ ሽቦን እናስገባለን የኢሪንግ ሁኩን ማለት ነው እዛ ላይ አሁን አለቀ የጆሮ ጌጣችን ይሄን ይመስላል ሁለተኛውንም በዚሁ መንገድ እንድትሰሩ እላችኋለሁ ለዛሬ ይሄን ይመስላል ፕሮግራማችን ቤተሰብ ያልሆናችሁ ወገኖች ከወደዳችሁት ሰብስክራይብ አድርጉ ላይክ አድርጉ ኮሜንታችሁን ተውልኝ እጅግ አድርጌ አመሰግናለሁ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ ባይ